شكرا استاذ. ان شاء الله قلنا هون لمثالي يه بقدر تدرشنت يالو يقران المنير بقدر يتسنيو بروجكت لمثالي اهون ولو لاي اني ندمقك هون يتلايو በማህበረሰቡ ላይ በጣም ችግር አለ ኢቭን ስማችን የሁላችንም በሚባል መልኩ መሐመድ ከድር ሰይድ ነው ነገር ግን አሊፍ ቋሚናት ወይ ሳዳሚናት የሚባለው ነገር የማያውቁ ማህበረሰቦች አሉ። ይህ ማህበረሰብ የመለወጥ ኃይል ይኖረዋል ጎን ለጎን አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ተመልካቾቼ ሰላም ጤና ፍቅር በእያላችሁበት ያለም ዳርቻ ይደርሳችሁ ክብራንና ክብራን ተመልካቾቻችን እንግዲህ ዛሬ አንድ ትልቅ እንግዳ ይዤላችሁ ቀርብ ያለው እኔም በነገራችን ላይ ከሚዲያ መስኮት በተጨማሪ ዛሬ ለመጀመሪያ ጊዜ በአካል ሳገኘው በጣም ትልቅ ደስታ ነው የተሰማኝ ከዚህም ጋር ተያይዞ እንግዲህ ይህን ትልቅ እንግዳ ወደናንተ አቅርቤላችኋለሁኝ እስከዚህ ግጭታችን ፍጻሜ እንድትከታተሉ ጋብዛችኋለሁኝ እንግዲህ ክብሯንና ክብሯን ተመልካቾቻችን ይህ ትልቅ እንግዳ ማን ነው እንዴት ነው ወደሚለው ነው በቀጥታ የምናልፈው ማለት ነው እንግዳችን ራሱን አስተዋውቆ ከዛ እንደገና ደግሞ ራሱን ከማስተዋወቁ በፊት ያው ሁላችሁም እንደምታውቁት ምንም ተረጥረ የለኝም ግን እንደው ለደንቡ ሲባል እስኪ ራሳቸውን ያስተዋውቁ بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم بكلمية وندم مامي جزاك الله خير لذي سلقا بس كي مالتنا بمكتل بتلاقي ميداوش نالبات سمتا جلوني چلال متوقن نتونو چلال لاتشوف جمال محمد سراج وهم أبو حمزة بلالون ክብራና ክብራን ተመልካቾቻችን ብዙዎቻችሁ እንግዲህ እንደምታውቁት በኢትዮጵያ ለመጀመሪያ ጊዜ ተጁድን በአማርኛ ተደራሽነት ያደረገ እንደዚሁም ደግሞ በክፍል 1 በክፍል 2 ከክፍል 3 ክፍል 4 ድረስ አራተኛ ትም ድረስ ይሁን ብሎ የጋበዘን እንደዚሁም ደግሞ አሁን በተጨማሪ ቃይደቱን ኑራንያ በዘመናዊ መልኩ መጽሐፍ ታትሞ ማብራሪያ ስንፈልግ በQR ኮድ ገብተን የምናገኘው ሙሉን ከሱ ተሰምታላችሁ ነገር ግን በኢትዮጵያ ታሪክ ለመጀመሪያ ጊዜ ተጁሂድን በአማርኛ ጽፎ ያደረሰን ድንቁ ኡስታዛችን ነው ኡስታዝን ዛሬ የጋበዝነው ለሁለት ነገር ነው ስለሱ ማብራሪያ ወይም ደግሞ ስለሱ ማንነት አብዛኞቻችሁ ታውቃላችሁ ነገር ግን ዛሬ ያገናኘን አንድ ትልቅ ፕሮጀክት ሁላችንም አንገብጋቢ ነው ብለን ሁላችንም سنጠይቀው የነበረ ፕሮጀክት ይዞልን መጣ ስለ ፕሮጀክቱ እንግዲህ ኡስታዝ ያብራራልናል ከዛ በፊት ግን ይሄን ፕሮጀክት ለመንደፍ ምን አነሳሳ ከሚለው እንጀምርና ከዛ በኋላ ስለ ፕሮጀክቱ እንግዲህ ያለውን ነገር ያው እዚህ ጋር እንደማይሆን ፕሮፖዛልም ስለአለ ቀንጨብጨብ ባላ አጠር ባለ መልኩ እናደርሳቸው በያስጥይ ነው ዘክሩ ባኸይ مرحبا مامي جزاك الله خيرا انقدي سلا بروجكت يعني اساسي نغر مندنو كالكين ابزهانيو غزي ماهبراتم هنا يتلايو مراكزوچ تكرات يميدرغو كتمالاي سلا نبره ودا گطرو اكبابي تتنوالنا يانن كفتت بتچالن متن لماسايتنا يمنچلو لموطات بماسبنو ፕሮጀክቱ እንግዲህ አልሙኒየር በገጠር ይሰኛል አንዱ የአልሙኒየር ቁርአን አካዳሚ አካል የሆነ ፕሮጀክት ነው አልሙኒየር ቁርአን አካዳሚ ከዛሬ 6 ዓመት በፊት ህጋዊ ቁና አገኝቶ ይንቀሳቀስ የነበረ እየተንቀሳቀሰ ያለ የሆነ ማዕከል ነው ታዲያም በፊት ስንሰጣቸው የነበረው በአዳሪ መርሃ ግብር በተመላላሽ መርሃ ግብር በኦንላይን መርሃ ግብር ነበር ስናስተምር የነበረው ነገር ግን እነዚህ ሁሉ ከሄዱ የነበሩት ወይ ከሀገር ውጭ ያሉትን ነው ወይም ደግሞ ከተማ ላይ ያሉትን ነው ወደ ገጠሩ አከባቢ ብዙዎቻችን ተተነዋል ረስተነዋልና ይሄ የገጠሩ ፕሮጀክት ደግሞ እጅግ አስፈላጊ በመሆኑ ወደዛ ነው ትኩረት አድርገን የሰራን የምንገኘው አልሙኒር በገጠር ሲባል በገጠር አከባቢ ጥራት ያለው የቁርአን ትምህርት ታዳጊዎችን ማነጽ ነው ታዳጊዎችን ማስተማር ነው ይሄ ፕሮጀክት ብዙዎቻችን የመጣነው ከክፍለ ሀገር እንደመሆኑ መጠን በጥሩ ሁኔታ
ልጆቻችን ታዳጊዎቻችን ጥሩ የሆነ የቁርአን ትምህርትን አግኝተው እንዲያድጉ ከተለያዩ መጥፎ ሱስ ነገሮች እንዲርቁ ሰበብ መሆኑ ኢንሻአላህ ባረከላህ። ሹክራን ኡስታዝ። ኢንሻአላህ ግን አሁን ለምሳሌ ይህ በገጠር ተደራሽነት ያለው የቁርአን አልሙኒር በገጠር የተሰኘው ፕሮጀክት ለምሳሌ አሁን ወሎ ላይ እኔ እንደማውቀው ከሆነ የተለያዩ በማህበረሰቡ ላይ በጣም ችግር አለ። ኢቭን ስማችን የሁላችንም በሚባል መልኩ መሐመድ ከድር ሰይድ ነው፣ ነገር ግን አሊፍ ቋሚናት ወይ ሳግዳሚናት የሚባለውን ነገር የማያውቁ ማህበረሰቦች አሉ። ይህም ማህበረሰብ የመለወጥ ኃይል ይኖረዋል? ጎን ለጎን ዳዕዋዎች ይሰጣሉ ወይ? እንዴት ነው እንደው እዛ ላይ ለማህበረሰቡ በተለይ አሁን ወሎ አካባቢ ላይ እኔ በማውቀው እንኳን ኃይለኛ ሽርካ ሽርክ ውስጥ የገቡ በየሰፈራችን ራሄሎ ወይ ደግሞ ዘበንያ አንበሶ ምናምን የሚባል ነገር አለ። ይህን ነገር ይቀርፈዋልስ ተብሎ ይታሰባል ወይ? እንዴት ነው ያለው ነገር? ጠቀሜታውን ዘርዘር ብታደርጉልን። መርሐባ። ጠቀሜታው እጅግ ዘርፈ ብዙ ነው። አንደኛው እና ዋነኛው እነዚህ ልጆች እነዚህ ታዳጊዎች ጥሩ የሆነ የቁርአን ትምህርትን አግኝተው በቁርአን ስነ ምግባር ታንጸው እንዲያድጉ ማድረግ ነው። ሌላኛውና ዋነኛው ደግሞ ከዛው ቀጥሎ ቤተሰቦቻቸውን በተማሩት መሰረት እንዲስተካከሉ ማድረግ ነው። ምክንያቱም በቀጥታ ዳዕዋ ብናደርግ እዛ ቦታ ላይ ተደራሽነቱ ወይም ደግሞ ተቀባይነቱ እጅግ በጣም አናሳ የሆነ ነው፣ ወይም ደግሞ ተቀባይነቱ ላይኖረው ይችላል። ስለዚህ ምንድን ነው የሚሆነው? ቢያንስ ያ በሽርክ የተመታ የሚሆን በተለምዶ የሚሰሩ የማይፈለጉ በዲን የሌሉ ነገሮች የሚበረታባቸው የሚበዛባቸው አካባቢዎች ላይ ለማስተካከልና ለአንዴና ለመጨረሻ ጊዜ ለመቅረፍ የግዴታ የእነሱ ልጆች ማስተማር ያስፈልጋል። የእነሱ ልጆች ከተማሩ በልጆቻቸው ጫና በልጆቻቸው አስተምህሮት እነዚህ ቤተሰቦች የማይቀይሩበት ምንም አይነት መንገድ የለም። ምክንያቱም ብዙዎቻችን እናውቀዋለን፣ በፊት የነበረብን ሁኔታ ልጆች ከተማሩ በኋላ ካወቁ በኋላ በወላጆቻቸው ላይ በማህበረሰቡ ላይ ትልቅ የሆነ ተጽዕኖ አሳድረው የቀየሩበት እንዲሁም ደግሞ ያሳውቁበት አጋጣሚ ነው ያለው። ስለዚህ ዘርፈ ብዙ ነው ያለው። ኢንሻአላህ እነዚህ ያልካቸው ነገሮችም በጠቅላላው እነዚህ ልጆች በማስተማር የሚቀረፉ ናቸው ብለን እናምናለን። በነገራችን ላይ ኡስታዝ፣ በገጠር የሚሰሩ ፕሮጀክቶች በጣም ብዙ ተግዳሮቶች እንዳላቸው እናውቃለን። ለምሳሌ በዚህ ዘርፍ የሞከረው ባይኖርም እንኳን ሌላ አዱንያዊ ወይም ደግሞ መሰረታዊ ነገር የምንላቸውን ፕሮጀክቶች በገጠር ሲያከናውኑ የትራንስፖርትም ሊሆን ይችላል፣ የህዝቡ አቀባበል፣ እይታ፣ እነሱ ተግዳሮቶች በጣም ብዙ እንዳሉ እናምናለን። ነገር ግን እስካሁን ያው እኔ ባለ የመረጃ መሰረት አንድ አመት ቢያንስ በገጠር ላይ ተግባራዊ አድርጓል ይህንን ነገር። እንደው መጥፎ ተግዳሮት የሚባሉት የገጠሟችሁ አሉ? ሲገጥሟችሁስ በምን አይነት መንገድ ነው ልታልፏቸው የምችሉት? እሺ፣ መርሐባ። ቻሌንጅ እንግዲህ በተመለከተ ያው ብዙ ቻሌንጆች ሊኖሩ ይችላሉ። እንደኛ እንደ ተቋም ግን አምነንበት አውቀንበት ስለገባን ያን ያክል ብዙ የከበደን ነገር አለ ብለን አናስብም። ግን ትልቁና ራሳችንን በጣም ሲያሰቃየን የነበረው በጣም ሲያስቸግረን የነበረው አሁንም የምንሰጋው በምንድን ነው? የተማሪ ብዛት ነው። አንድ ቦታ ላይ 100 ተማሪ ብለን ለመመዝገብ ሄደን 300 ተማሪ ይመዘገባል። 100 ተማሪ በጀት ነው ያዝነው እኛ። 300 200 ተማሪ ሲመዘገብ ከያዝነው በላይ ነው የሚሆነው። 200 ተማሪ ሲመጣ የ100 ተማሪ ያዘጋጀውን በጀት እጥፍ ያይፈልጋል ማለት ነው። እኛ የምንይዘው ሳንቲም ደግሞ አናሳ ስለሆነ እነዚህ ልጆች ተመዝግበው አይ እኛ ሞልተናል እናንተ አትማሩም ብለን እንደማባረር ነው። ቁርአን ልቅራ ብሎ መጥቶ የለንም በጀትና እናንተን አናስተምርም የሚለው ለእኛ ትልቁ የሆነ ፈተናችን ነበረ። አሁንም በርካታ ተማሪዎችን ለማስተማር አቅደን የገቢ ማሰባሰቢያ ፕሮግራም እያደረግን ያለ ነው። ይሄን ቻሌንጅ ለመቋቋም እና ቢያንስ እንኳ አንድ ቦታ ላይ ሂደን 100 ተማሪ ለመዝገብ ሂደን 1000 ቢመዘግቡ ማስተማር እንድንችል እንድንሆን ነው። ስለዚህ ሌላው የትራንስፖርት የምናምን ነው። ይሄ እኛ የመንፈሳዊ እርካታን ስለሚሰጥ ያን ያክል ቻሌንጅ ነው ብለን አንወስደውም። ግን የተማሪ ብዛት ነው በጣም ትልቁ ቻሌንጅ የሆነብን። ኢንሻአላህ ደግሞ አላህ ከወፈቀን በሄድንባቸው በርካታ ተማሪዎችን እናስተምራለን ይዛል ብዬ አስባለሁ። አላህ ያግረን።
ጀዛኩም ላሁ ኸይር ኡስታዝ። እንግዲህ በነገራችን ላይ ያው አሁን እነዚህ የትራንስፖርትም ሊሆን ይችላሉ ገጠር መሆኑ እነዛ ችግሮች ማቴሪያል ለማቅረብ ምናምን ብዙ ተግዳሮቶች እንዳሉ አውቃለሁኝ። ነገር ግን ያው አብዛኛውን ይህ ሊላህ ተብሎ ሲሰራ እነዚህን ነገሮች ከቁብ አይቆጠሩ በዛ መነጸር መሰለኝ አንተ ያየኸው ባልሳሳት ማለት ነው። ኢንሻላህ ኡስታዝ እንደው ለተመልካቾቻችን ግልጽ እንዲሆን ያህል አሁን ላይ ያለው ፕሮጀክት ጠቅለል ያለ ማብራሪያ ምን እንደሚያስፈልግ እንደገና ደግሞ ምን እንደታሰበ ወደፊትስ ፕላስ እንደገና ደግሞ ፕሮጀክቱ ምንድን ነው የሚለውን አጠቃላይ ፕሮፖዛሉን አጠራርቆ ማብራራት ብንችል፣ ለምሳሌ የሚያስፈልጉ ነገሮች ወይንም ደግሞ አላማው ግቡ ዘንድሮ ላይ ያለው ነገር አምና የነበረው ነገር ይህንን ጠቅለል ያለ ማብራሪያ ብሰጠን። መርሐባ። እንግዲህ ወደ ጠቅላላ ፕሮግራም ስንመጣ ፕሮጀክቱ ዋና ዓላማው ጥራት ያለው የቁርአን ትምህርትን በክፍል ሀገር ለሚገኙ ወይም በገጠራማ አካባቢ ለሚገኙ ታዳጊዎች መስጠት ማስፋፋት ነው። ይህ ዋናው ዓላማችን ነው። እቅድ የያዝነው እንግዲህ አላህ ሱብሃነሁ ወተዓላ ከፈቀደው በአጭር በትንሽ ዓመታት ውስጥ እስከ 100,000 የሚሆኑ ተማሪዎችን ማስተማር ነው። ይህን ስናደርግ ግን አሁን እንደ መነሻ የያዝ ነው፣ በተለይ አሁን ከሰኔ ጀምሮ ለአንድ ዓመት የሚቆይ የመማር ማስተማር ሂደት ከ2000 እስከ 5000 ተማሪዎችን ማስተማር በሚለው ነው። ታዲያ የሚያስፈልጋቸው ነገር ካልን ያው በጀት፣ እኛ በራሳችን የገቢ ምንጭ የለንም። የገቢ ምንጫችን ወይም ደግሞ በጀቱን የሚሸፍንልን ይህንን የሚያዩ ኸይር ለሚፈልጉ ኸይር ፈላጊዎች በእነሱ አማካኝነት የሚሸፈን የሆነ ነው። ስለዚህ ማንኛውም ሰው መልካምን ስራ የፈለገ ሰው አጅርን የፈለገ ሰው የሚታደምበት የሆነ ትልቅ የሆነ ፕሮጀክት ነው። እዚሁ ጋር ከሚያስፈልጉ እንደ ወደ ስምን ያክል በጀት ያስፈልጋል ወደሚለው ከመምጣታችን በፊት ለእነዚህ 100 ተማሪዎች ምሳሌ ብንይዝ ለእነኛ 100 ተማሪዎች ምን ምን ያስፈልጋቸዋል የሚለው ቀዳሚ ነው። ካለው ሳንቲሙ ጋር እንድናመጣጥነው ማለት ነው። የመጀመሪያ ቋሚ የሆኑ ወርሃዊ ወጪዎች የሚባሉ አሉ። እነዚህ ወርሃዊ ወጪዎች የኡስታዝ ደሞዝ ነው። ይሄ እንደየ አካባቢው የሚወሰን የሆነ ነው። ከ5000 እስከ 7000 ያክል ይሄዳል። ሁለተኛው ተጓዳኝ ወጪዎች የሚባሉ አሉ። ኡስታዞቹ ራቅ ያለ ቦታ በሚሆኑ ጊዜ ወደዛ ቦታ ላይ መጥተው የሚያስተምሩበት የሆነ መጓጓዣ፣ አሊያም ደግሞ እዛ ቦታ ላይ ሆነው የሚያስተምሩበት እንደ ኪራይ የቤት ኪራይ ነገሮች ማለት ነው። እነሱ የተጓዳኝ ወጪዎች የሚባሉ ናቸው። ከዛ ባሻገር ግን ለአንድ ጊዜ ወጪዎች ብለን የያዝናቸው እንደ ምሳሌ ደብተር፣ እስክርቢቶ፣ የቃኢደቱ ኑራንያ አማርኛ መጽሐፍ፣ እንዲሁም ደግሞ ሙስሐፍ ቁርአን፣ ሸልፍ አለ የቁርአን ማስቀመጫ ሰሌዳ የመሳሰሉ፣ እነዚህ ደግሞ አንድ ጊዜ የሚደረጉ የሆኑ ነገሮች ናቸው። እነዚህ ሁሉ ተሟልተው ወይም እነዚህ ሁሉ ታስበው ለአንድ ተማሪ አመታዊ ወጪው ወይም አመታዊ የሚያስፈልገን ለአንድ ተማሪ 2500 ብር ብቻ ነው። በአማካይ 2500 ብር ነው። 100 ተማሪ አንድ ቦታ ላይ ብንይዝ 250 ሺህ ብር ብቻ ነው የሚያስፈልገን ለአመታዊ ማለት ነው። ደሞዙ ቀደም ብዬ የጠቀስኳቸው አጠቃላይ ዝርዝሮቹ ተካተውበት ማለት ነው። ስለዚህ ለአንድ ተማሪ 500 ሺህ ማለት እጅግ በጣም ምንድን ነው አነስተኛ የሆነ ሳንቲም ነው የሚያስፈልገው ማለት ነው። ስለዚህ ምንድን ነው ለአንድ መቶ ተማሪ ብለን አስበን ስንሄድ የሚያስፈልግን ይህንን በጀት ነው። ይህን በጀት ስናሟላ ወደዛ ቦታ ላይ እንገባለን፣ 100 ተማሪዎች ይማራሉ። ስለዚህ አንድ ሰው 2500 ብር ማለት እንደምታውቁት አንድ ጊዜ ወጣ ብለን የምናጠፋት ሳንቲም ነች። በሪያል ከያዝነው ከመቶ ሪያል በታች ነው። በድርሃም ከመቶ ድርሃም በታች ነው። በዶላር ከወሰድነው ከ25 እስከ 30 ዶላር ነው። ይሄ ሳንቲም የምጠራው ሳንቲም አንድን ተማሪ አመቱን ሙሉ ቁርአን እንዲማር ያደርገዋል፣ ያስችለዋል። ስለዚህ ይችን ቢያንስ ሁላችንም የምንችለውን 5 ተማሪ፣ 6 ተማሪ፣ 10 ተማሪ፣ 20 ተማሪ የምንችለውን ያክል በመደገፍ የነዚህን በክፍለ ሀገር የሚገኙ ታዳጊዎች ከተለያዩ አላስፈላጊ ወይም ሱስ ነገሮች አላህ ስብሃነሁ ወተዓላ እንዲጠብቃቸው ቢያንስ እኛ ሰበብ እንሆን፣ በቁርአን ታንጸው እንዲያድጉ ሰበብ እንሁን የሚለው ነው። ጀዛከላህ ኸይር።
شكرا جزاكم الله خير استاذ. انقدي كبرنا كبران تبلكاش يا استاذ مبراري بدن بند سماچو تسفارا قالو لا عند تماري من البات منقدي بعند مزوز تي تماري قران اختمو ود كتاب دي غبا يشلال معناتنا سلازي لزي تماري دمو 2500 بر بتشا 2500 بر باي ذا واي اني اهون مسا انزي هادلن 2 و 3 سوتش بنيد ايبلان ነገር ግን ይሄ የአኺራ ስንቅ የሚሰነቅ ነገር ግን ይሰራል ይያለን ነው ኡስታዝ። ይሄ ትልቅ እድል ነው በእውነቱ። ይሄን ቪዲዮ የምታው ማንኛቸውም ሊሆን ይችላል። የምትችሉትን ያህል ተማሪ ስንት በስማቹ ይሄ ባይ ዘ ወይ ሰደቃ ማለት ነው። ተቀማይ ሰደቃ ነው። ንያችሁን አሳምራችሁ ሜቢ አሁን ኡስታዝ ቤት አካውንት እንዳለና ከስር የሚጻፍላችኋል እንደገና ደግሞ ትክክለኛ የአልሙኒየም እንትን ደግሞ ማግኔት ወይ ደግሞ መደወል ደውሎ በቀጥታ ማናገር የሚፈልጉበትን ኦፕሽን ይነግራችኋል ማለት ነው። እስኪ ከሁሉም ወጣ ብለን እኔ ስንት ተማሪ እንችላለን? አንቺ ስንት ተማሪ ትችያለሽ? አንተ ስንት ተማሪ ትችላለህ? ይሄንን ነገር በተግባር እናሳይላለሁኝ። የምሰናበቻውን የሚገኝበትን አጠቃላይ አድሬስ እንትን ኡስታዚ ገልጽና እንሰና مرحبا ወንድሜ ማሜ ኢንሻአላህ ውድ ተመልካቾች ኢንሻአላህ እኛን የምታገኙበት መንገድ በሶሻል ሚዲያ ከፈለጋችሁ አልሙኒየም ቁርአን አካዳሚ ብላችሁ ወይም ተጅዊድ በአማርኛ ወይም ደግሞ በግል አካውንት አቡ ሐምዛ ብላችሁ ታገኙት ትችላላችሁ። ከዛ ባሻገር ዩቲዩብም አለ ተጅዊድ በአማርኛ አልሙኒየም ቁርአን አካዳሚ ያገኛሉ። እንደ ቁጥር ደግሞ ደውላችሁ በዋትስአፕ ማናገር ከፈለጋችሁ በ0914042804 ወይም 0914898979 በዚህ ማናገር ትችላላችሁ። ምናልባት እኔን ማናገር ማግኘት ከፈለጋችሁ በዋትስአፕ 0914666501 ላይ ዋትስአፕ ላይ ልታናገሩ ትችላላችሁ። በቀጥታ ወደ አካውንት መላክ የምትፈልጉ የንግድ ባንክ አካውንት አለን። እሱም 1626070000 ከዛም መጨረሻው 4 ብላችሁ አልሙኒየም ቁርአን አካዳሚ የሚል ይመጣላችኋል። በሱ መለገስ ትችላላችሁ ኢንሻአላህ። እንግዲህ የምትችሉትን ያንዲም ተማሪ ሆነ ያምስ ተማሪ ያ20 ተማሪ የምትችሉትን በማስገባት ከዚህ መልካም ሰደቃ ተሳታፊ እንድትሆኑ ጠይቃለሁ። ይሄ ቁርአን ነው እናስተምረው ረሱላችን አለይሂ ሰላቱ ሰላም خيركم من تعلم القران وعلمه ያሉት خيركم በላጫችሁ ምርጡ የሚባለው ቁርአንን ተምሮ ያስተማረ ነው። የሚማረውም እጅግ በአላህ ዘንድ የተመረጠ ምርጥ ነው። የሚያስተምረውም በአላህ ዘንድ እጅግ የተመረጠ ምርጡ የሆነው ነው። ስለዚህ ከዚህ ከተመረጡት እንድንሆን እኛ ቁጭ ብለን ማስተማር እንኳን ባንችል ገንዘባችንን በማውጣት እነዚህ ልጆች እንዲማሩ ሰበብ መሆን ከዚህ ውስጥ የምንካተተው የሚያደርገን። ስለዚህ ኢንሻአላህ ሁላችሁም የምትችሉትን እንድታደርጉ እንዲሁም ደግሞ ይሄንን መልእክት የምትከታተሉ የምትአዳምጡ ሌሎችም እንድታጋሩ በአላህ ስም ጠይቃችኋለሁ። በተጨማሪ ፈንድሬዚንግ አለን። ዓለም አቀፍ የገቢ ማሰባሰቢያ ፕሮግራም ምናልባት ከደረሰ ዛሬ ቅዳሜ ከምሽቱ 3 ሰዓት ጀምሮ ተላለፋል። ቀጣይ ሳምንት ሜይ 26 ላይ ሰፊ የሆነ ዓለም አቀፍ የገቢ ማሰባሰቢያ ፕሮግራም ይኖረናል። ስለዚህ በሱም በመሳተፍ በጠቀስኳቸው አድራሻዎች يعني የተለያዩ ኢንፎርሜሽኖችን ማግኘት ትችላላችሁ። በወንድሜ ማሚም ይለቀዋል ኢንሻአላህ። በሱም ገብታችሁ يعني ما قنيت تشيل الله تشو مساتب تشيل الله تشو هذا والله أعلم. جزاكم الله خير بكدمي عيو عم سجن الله بتجمعري. جزاك الله خير لذينا قال لي جيك بدعم تكرة ستة ينن سلا دركنا سلا سلا اللف كلن الله سبحانه وتعالى ملكام سراح يودر الله ولا تشم ملكام سراح يودر الله. هذا والله أعلم. سبحانك اللهم وبحمدك أشهد أن لا إله إلا أنت استغفرك وأتوب إليك والسلام عليكم ورحمة الله وبركاته.